ሰላም የኔታ ቤተሰቦች እንዴት አላችሁ? እኔ ለዓለም ነኝ። በዚህ ቪዲዮ የአማርኛ ፊደላትን በእንግሊዘኛ እንዴት በቀላሉ እንጽፋለን የሚለውን ከአጫጭር ማስታወሻዎችና ኖቶች ጋር እናያለን ማለት ነው። ከዚህ ቀደም የተወሰኑ ምሳሌዎችን በመስራት ለመግቢያ ያክል የተሰራ ቪዲዮ ነበረ። ከዚህ በፊት የተሰሩትን ያላያችሁ ተማሪዎች ካላችሁ ያንን በማየት ልዩ ግንዛቤ እንድታገኙ ይረዳችኋል ማለት ነው። በእርግጠኝነት 80% በላይ የእንግሊዘኛ መጻፍ ችሎታችሁን በደንብ ነው የሚያሻሽልላችሁ የአማርኛ ቃላትን በእንግሊዘኛ መጻፍ ችሎታችሁን ማለት ነው። እና በጥሞና ተከታተሉን። ይሄንን ቪዲዮ እስከመጨረሻው በመመልከት የዓላማችን ተካፋይ እንድትሆኑ እናሳስባለን። እሺ እንደሚታወቀው በእንግሊዘኛ ፊደል 5 አናባቢዎች አሉ። ኤ ኢ አይ ኦ ዩ 5 የእንግሊዘኛ አናባቢዎች በቃ እነዚህ ናቸው። ስለዚህ በአማርኛ ቋንቋም እነዚህን አናባቢዎች ተጠቅመን ነው የአማርኛ ፊደላትን፣ የአማርኛ ሆሄያትን፣ ቃላትን፣ ስሞችን በእንግሊዘኛ ፊደላት የምንጽፈው ማለት ነው። ስለዚህ ከባለፈው ቪዲዮ ዝርዝር ሐሳብ ተነስተን አሁን በተደራጀ መልኩ እንደዚህ ቴብል ፎርም በሆነ መልኩ እነዚህን ፊደላቶች ዛሬ እንሰራለን ማለት ነው። ስለዚህ የአንደኛ ፊደል በአማርኛ ደግሞ ከሀ እስከ ሆ ያሉት 7 ፊደሎች ናቸው። 8ኛ ዲቃላ ሆሄያት የሚባሉት እያንዳንዱ ፊደላት አንዳንድ ዲቃላ ሆሄያት አሏቸው። የተወሰኑት ፊደላት ብቻ ነው ያሏቸው። ምሳሌ የሀ ኋ አለ፣ የለ ሏ አለ፣ የመ ሟ አለ። ስለዚህ የአብዛኛው ፊደላቶች ዲቃላ ሆሄያት አላቸው። ስለዚህ ዛሬ በዚህ ቪዲዮ የነዛን ሁላ ነው የምናየው። ስለዚህ 8ቶችን ጨምረን ማለት ነው። እና የመጀመሪያ ፊደል አናባቢ ኤን ይጠቀማል ብለናል። ሁለተኛ የአማርኛ ቃላቶች የእንግሊዘኛ አናባቢ ዩን ይጠቀማሉ። 3ኛ ፊደል አይን ይጠቀማሉ። 4ኛ ፊደል ኤን ይጠቀማሉ። 5ኛ ፊደል አይ ኤን ይጠቀማሉ ብለናል። አንዳንድ ቦታ ላይ ኤ ብቻ ተብሎ ተጽፎ ልናገኝ እንችላለን። እንደዚህ በሚሆንበት ሰዓት የምንም ለውጥ እንደሌለው እንድታስቡ። ከዚህ በፊት ማለት አብዛኛው ማህበረሰቡ እንዴት ነው ከዚህ በፊት ተሰርቶ በወጡ የእንግሊዘኛ አማርኛ ፊደላት መጽሐፍቶች ላይ ኤ ተብሎ ነው ታትሞ የነበሩት እና ይሄንን ማስተካከያ አድርገን አይ ኤ በሚል እንድንጠቀም ብዬ አሳስባለሁ። 6ኛ ፊደሎች ላይ ምንም አይነት አናባቢ አይጠቀማው። ለምሳሌ የሃ በኤች ነው የሚወከለው፣ የለ በኤል ነው የሚወከለው። ስለዚህ 6ኛ ፊደል ላይ ከሆነ ህ ለማለት ኤች ብቻ ነው የምንለው። ኤች ተብሎ አማርኛ በእንግሊዘኛ ተጽፎ ኤች ብሎ ከመጣ እንደ 6ኛ ፊደል ነው የምታነቡት። ህ ል ህ ም ተብላችሁ ማለት ነው። 7ኛ ፊደል ከሆነ ሆ የሚል ኦ አናባቢ ይጠቀማል። እነዚህ ዲቃላ ሆሄያት ዲቃላ አናባቢዎች ዩኤ የሚል አናባቢ ይጠቀማል። ይሄ ወደ አማርኛ ስንቀይረው ኡዋ የሚል ወደ ኡዋ የሚል ድምጽ ስላለው ለዛ ነው ዩኤ። ኤ ወይ የአ ድምጽ ከአ ጋር ነው፣ ዩ ደግሞ ኡ ጋር። ስለዚህ ሁዋ ስንል አሁን ኡዋ የሚል ድምጽ ነው ያለውና ለዛ ነው ዩኤ የምንጠቀመው ማለት ነው። እሺ አሁን እዚህ ጋር ያሉትን ፎርማቶች በዚህ በኩል ያሉትን ደግሞ ሳስረዳችሁ እዚህ ጋር እነዚህ ያሉት ምንድናቸው? ያን ፋሚሊ ናቸው ማለት ሀ የተባለ ፊደል በሙሉ በኤች ነው የሚጀምረው። እንዴት ነው የሚለያየው? አሁን የሃን ለመስራት ኤች ኤ፣ የሃን ግን በልዩ ኬዝ ሀ ስንለውን አ የሚል አናባቢ ነው ያለው። አ የሚል አናባቢ ነው ያለው። ሀ ፊደል ሀ ብለን ስንጠራ አ የሚል የአማርኛ አናባቢ ነው ያለው። ድምፁ ወደ አ የሚል ስለሚሄድ የሃን ስንጽፍ በእንግሊዘኛ ኤች ኤ ሳንል ኤች ኤ ብለን ነው የምንጽፈው። ኤች ኤ። የሌላው ግን ይሄን ህግ ያከብራል። ኢ ነው የሚጠቀም በሙሉ ማለት ነው። ከሃ ፊደል በስተቀር ኤች ኤ ነው። ኤች ኢ የለ አሁን ልንጽፍንል ኤል አንደኛ ፊደል ስለሆነ ኢን ይጠቀማል ማለት ነው። ኤል ኢ ለ ማለት ነው። ኤል ኢ ለ።
እንዲህ ያለ የምንጽፈው አሁን የሃ ከዚህኛው ሃ ጋር ተመሳሳይ ነው። ይሄ ሐመሩ ሃ መሆኑ ነው። በእንግሊዘኛ ሲጻፍ የምንም አይነት የፊደል ለውጥ የለውም ማለት ነው። መ ስንጽፍ ኤም ኤ፣ ሙ ለመጻፍ ኤም ዩ፣ ሚ ለመጻፍ ኤም አይ፣ ማ ለመጻፍ ኤም ኤ። አያችሁ በቃ በቅደም ተከተል ማለት ነው። ሜ ለመጻፍ ኤም አይ ኤ፣ ምን ለመጻፍ ኤም ያው እዚህ ጋር ይሄ ምልክቱ አናባቢ የለውም የሚለውን ክፍት ቦታ ለማመልከት ነው። ሞ ለመጻፍ ኤም ኦ። በዚህ መሰረት ያው የመ ኤም ነው፣ የሰ ኤስ ነው፣ የረ አር ነው፣ የሰ ቤት በሙሉ ኤስ ነው። እዚህ ጋር ኤስ ኤች ያልኩት ስህተት ነው። ኤስ ሰ ኤስ ሰ። ሼ ኤስ ኤች፣ ቀ ኪው፣ ቢ ትጠፋና ኪው ነች ማለት ነው። ስለዚህ በዛሬ የእነዚህን ፊደላቶች ወደ እንግሊዘኛ ቀይረን በሙሉ እናያለን ማለት ነው። እሺ ሃን ጽፌያለሁ። ሁ ኤች፣ እዚህ ጋር ማን አለ? ዩ፣ ሁ። ቀጣይ ኤች አይ፣ ሂ። ቀጣይ ኤች ሃ አራተኛ ፊደል ኤ። ቀጣይ ኤች አይ ኢ ብንጠቀም ሄ የሚለውን ድምፅ ይሰጠናል። ህ ኤች ብቻ፣ ሆ ኤች እዚህ ጋር አለ ሆ። ኋ ኤች ዩ ኤ፣ ኤች ዩ ኤ። ያው እንደምታስቡት ይሄንን ከዚህ ጋር አንዴ ቀንሰው። እሺ ኤች ኢ፣ ኤች ዩ፣ እዚህ ጋር ኤች አይ፣ የዚህኛው ኤች ኤ ሲሆን ሃ፣ ሄ፣ ህ፣ ሆ፣ ኋ። በዚህ መልኩ እንሰራለን ማለት ነው። የለን ስንሰራ ደግሞ ለ ኤል አለ እዚህ ጋር ለ የመጀመሪያ ፊደል ስለሆነ ኤችን አናባቢ ተጠቅመን ኤል ኢ። ሉ ስንሰራ ኤል እዚህ ጋር አለ ሁለተኛ ፊደል ነው። የሁለተኛ ፊደል አናባቢ ዩ ነው። ኤል ዩ። ሊ ስንሰራ ኤል ሶስተኛ ፊደል አይ፣ ኤል አይ። ላን ስንሰራ አናባቢው ኤ ነው፣ ዘሩ ኤል ነው። ኤል ኤ። ሌ ለመጻፍ ኤል አናባቢው አይ ኢ። ልን ስንጽፍ ዘሩ ኤል ነው፣ መጨረሻው ማንም የለም ኤል ብቻ ማለት ሎ፣ ዘሩ ኤል አናባቢ ኦ። ሏ ዘሩ ኤል አናባቢ ዩ ኤ። እሺ ሐመር ውሃ ስንጽፍ አክቹአሊ ከሀሊታው ውሃ ጋር ተመሳሳይ ነው። ስለዚህ ኤች ኤ ኤች ዩ ኦ። ሃ ሁ ሂ ሃ ሄ ህ ሆ። ስምንተኛው ኋ ዲቃላ ፊደሉ ኤች ዩ ኤ ማለት ነው። እሺ የመን እንሰራለን። መ ኤም አናባቢ ማለት ነው ኤ፣ ኤም ኤ። ሙ ኤም ዩ፣ ኤም ዩ። ሚ ኤም አይ። ማ ኤም ማ ኤ። ሜ ኤም አይ ኢ። ም ኤም ብቻ ማለት ነው። ሞ ኤም አናባቢ ኦ። ሟ ኤም አናባቢ ዩ ኤ። ያው ዩ ኤ አናባቢ ማለት ነው። እሺ ሰ ዘሩ ኤስ ነው። ኤስ ኢ። ሱ ኤስ ዩ። ሲ ኤስ
አይ ኤስ ኦኬ እዚህ ጋር ተሳስቻለሁ ስፔሊንግ ኤስ ዩ ሲ ኤስ አይ ሳ ኤስ ኤ ሴ ኤስ አይ ኢ አይደል ኤስ አይ ኢ ስ ኤስ ብቻ ሶ ኤስ ኦ ሷ ኤስ ዩ ኤ ሱ ዋ ሷ ማለት ነው። እሺ እንቀጥላለን። ያው እዚህ ጋር ያሉትን አናባቢዎች ስላረም የሚረግ ወደ ታች አምጥቼላችኋለሁ እዚህ ጋር። ስለዚህ ቃሪዎችን በዚህ መቀጠል እንችላለን። ረ ማለት ፋሚሊው ወይም ቤተሰቡ አር ነው። አር ረ ኢ ሩ አር ዩ ሬ ቤተሰብ አር አይ ራ አር ኤ ሬ አር አይ ኢ አይደል የሚሆነው አር አይ ኢ ር አር ብቻ ሮ አር አናባቢ ሯ ሯ አር ዩ ኤ ሯ ይባላል ማለት ነው። ሰ ኤስ ኢ ሱ ኤስ ዩ ይሄን ከዚህ በፊት ከዚህኛው ሰ ጋር ተመሳሳይ ስለሆነ ድጋሚ እንደመስራት ነው። ሲ ኤስ አይ ሳ ኤስ ኤ ሴ ኤስ አይ ኢ ስ ኤስ ሶ ኤስ ኦ ሷ ኤስ ዩ ኤ ሷ ሷ ኤስ ኤች የሸ ኤስ ኤች ነው። የሰ ኤስ ብቻ ሸ ለማለት ኤችን እንጨምርበታለን ማለት ነው። እንደዚህ አይነት ፊደሎች አንዳንድ ፊደሎች አሉ። ያው ሙሉን ስለምናይ አሁን ዛሬ እስከ ቀን የምናየው ከዚህ በኋላ ሙሉን እናያለን ማለት ነው። በክፍል 2 ያን እንቀጥላለን። አሁን እንቀጥል። ኤስ ኤች ሸ እዚህ ጋር አናባቢ ማለት ነው። ኤ እንዲህ ሸ ማለት ነው። ቤተሰብ ኤስ ኤች እንግዲህ ሁሉም ፊደሎች ላይ ቋሚ ነች። ማንን ነው የምንቀያየር? ምን የሚለያዩት እነዚህ አናባቢዎች ናቸው ማለት ነው። ስለዚህ እሺ ሹ ለመጻፍ ኤስ ኤች ዩ ሺ ለመጻፍ ኤስ ኤች አይ ሻ ለመጻፍ ኤስ ኤች ኤ ሼ ለመጻፍ ኤስ ኤች አይ ኢ በጣም ይረዝማል። ያው ግን ምን ማድረግ አንችልም። ኤስ ሼ ለማለት ይሄ ነው ማለት ነው። ሺ ለመጻፍ ኤስ ኤች ብቻ ሾ ኤስ ኤች ኦ ሿ ኤስ ኤች ዩ ኤ ቀ ኪው ኤ ቁ ቤቱ ኪው ነው። ኪው ዩ ኪው አይ ቃ ኪው ኤ ኪው ኤ ቄ ኪው አናባቢ አይ ኤ ቅ ኪው ብቻ ቆ ኪው ኦ ቋ ኪው ዩ ኤ ቁዋ ቋ። ተመልካቾቻችን በዛሬው ቪዲዮ እንግዲህ ይሄን ልናሳያችሁ ወደናል። ያው ከተመቻችሁ ላይክ ሼር በማድረግ ጥሩ እውቀት እንድታገኙበት የኛም ፍላጎታችን ነው። ቻናላችን ሰብስክራይብ በማድረግ ለወደፊት በቻናላችን የሚለቀቁ ቪዲዮዎችን እንዲደርሷችሁ እንግዲህ ሰብስክራይብ በማድረግ ቤተሰብ ሆኖ ላለው መልካም ጊዜ። በክፍል 2 ከዚህ ቀጣይ ያሉትንና ምሳሌዎችን በመስራት እንቀጥላለን።